በአዊዞን በተለያዩ የትምህርት መስኮች በድግሪ ፕሮግራም የተመረቁ ከ790 በላይ ወጣቶች በዘመናዊ ግብርና ስራ ለመሰማራት ከተደራጁ በኋላ መሬት አልተዘጋጀም በሚል ምክንያት ለስምንት ወራት እየተጉላሉ መሆኑን የወጣት ተወካዮች ቅሬታቸውን ገለጹ የክልሉ መንግስት ለፖለቲካ ፕሮፓጋንዳ ተጠቅሞብናል ብለው እንደሚያስቡም ወጣቶቹ ተናግረዋል በውሃብትና መስኖ ምድስና ግራጁዌት አድርጋለሁ ግራጁዌት ያደረኩት 2010 ዓ ም ላይ ነው ከ2010 እስከ2011 ድረስ ቻሌንጅ የብል ነበረ ምንም ይነት ራ ምንም አይነት ስራድር ሳይኖር እንዲሁ ሜዳ ላይ ቆይቻለ ከዛም በኋላ ግን በኤፌድሪ መስኖ ልማት ኮሚሽን አማካኝነት በዞኑ በተውጣጡ የዩኒቨርሲቲ ምሩ ቃል ላይ ከጣና በለስ ምስሮ ፕሮጀክት ላይ አስገብተው የግብርና ስራ ለማሰራት ስልጠናውን ወስጅ አለው በዚህ በአማራ ስራ አመራር አካዳሚ ውስጥ ማለት ነው ስልጠናውን ከወሰድን በኋላ ስልጠናውን ስንወስድ ያው ለሙያ ከተማር ነው ጋር የተያያጀ ነገር እንደምንሰራ እዛ ስራ ላይ ሊያግዘን የሚችል ነገር ስልጠናው ተካቷል ያን ስልጣናው ስደና ለስር ተከታታይ የስራ ቀናት ማለት ነው ስልጣናውን ከወሰድን በኋላ ማክሲመም ሁለት ወር ፈጅባቸዋል ወደ ስራ እስክትገቡ ድረስ ነበር የተባለው አሁን ላይ ግን ስምንት ወር አልፏል ፕሮጀክቱ ትገባላችሁ ከተባልንበት ቀን ስምንት ወር አልፏል ይህን ስምንት ወር ደግሞ እኛ ከዞን አመራሩም ከክልል አመራሩም ጋር በተለያየ መንገድ ኮንታክት እያደረግን ነበረ ግን ጆሮ የሚሰጠን ሰው ነው የጠፋ ጆሮ የሚሰጠን አመራር ነው የጠፋ ማለት መጀመሪያውኑ ጎትጉቶ ያስነሱን እነሱ ናቸው መንግስት ነው በግብርና ዘርፍ ተሰማሩ እጃዌ ላይ ረሱ ምናም ብለው ስልጠናውን ያመጡ ተመልምነን እንትን ያለን በመንግስት ባመጣው መንገድ ነው በመንግስት መስፈርት ማለት ነው አሁን ከዛ በኋላ ደግሞ ምክንያቱ ሳይታወቅ ባለቤቱ ሳይታወቅ ሜዳ ላይ ተበትነን የቀረንበት ሁኔታ ና 798 ሰው ማለት ቀላል አደለም ሁሉም በዲግሪ ፕሮግራም ግራጁዌት አደለገ ይሄ ቀላል አደለም እኛ ምንለው አሁን ምንም ሌላ ነገር አደለም እስካሁን ስምንት ወር አጉላልትሆናል ያንንተዋለን ኢሚዲትሊ ግን ወደ ስራ ያስገባን የማያስገባን ከሆነ ቁርጥ ያለ ነገር ያሳወቀን እኛ ኮ ድረስ ነው ያለን ተምረናል 17 አመት ተምር ያለው ነው ሶ 17 አመት ሰው ደግሞ አሰልጥነህ ሜዳ ላይ የምትጥል ከሆነ ሶ ዲፊካልት በጣም የሚከብድና የሚያስቸግር ነገር ነው እኛም ኮ ኮይዚ ሀገር ልጆች ነን ከግብርና በታች ምን አለ እንረስ ነው ያለው ጃዊ በረሃ ነው በራይ ከብደኛል አላልኩም ምን አርሳለው ልረስ ነው ያልኩት ይሄ መንግስት ይህን እድል ባያመጣ ኖሮ ራሱ አምጥቶ ፕሮጀክቱን ባይነድፍ ኖሮ እኛ ሀሳቡን ይጣ እንረስ ብንል ኖሮ ምን ያክል ነገር ሊደርስብን እንደሚችል መገመቱ ቀላል ነው ስለዚህ አሁን እኛ ምንፈልገው እስካሁን የተበደል ነውን ወደኋላ ምንም ነገር አናስብም አሁን ላይ ግን መንግስት የራሱ ያመጣው መንገድ አለ ሁሉም መሬቶች ጾም እንዳያድሩ ምናምን እያለ በወሬ ደረጃ ይወራል ስለዚህ መንግስት ጾም እንዳያድር መሬት ከፈለገ ወደ ስራ ያስገባን እንረስ ሀገራችንንም እኛን እንቀየር በዋብት መንግስትና 2010 ነው ግራጁዌት ያደረኩት እንደ ሀገርም እንደ ማንኛውም ሀገራት ሀገራትም ስናየው ግብርና አዋጭ የሆነ የስራ መስክ ነው ፕላስ ደግሞ የኢትዮጵያ የሀገሪቱ የኢኮኖሚ ፖሊሲ አግሪካልቸራል ዲቨሎፕመንት ሊድስቱ ኢንዳስትሪላይዜሽን ነው ስለዚህ ግብርና ለሀገሪቱ ያለውን ኢኮኖሚ አይተው አገሪቱ ምን ያክል መለወጥ እንደሚችል ተረድቶ ወደ ስራ ቢያሰማሩ ጥሩ ነው ብዬ ነው ማምነው ምክንያቱም እኛ ወደ ግብርናው ስንሰማራ በጣም በሙያው የተለያዩ ዘርፎች ነው ያሉ አግሮኖሚስቶች አሉ ፕላን ሳይንቲስቶች አሉ ዋተር ሪሶርስ አሉ ማናጀሮች አሉ ኢኮኖሚስቶች አሉ ይሄ ቲም ለእኛ ብቻ ሳይሆን ለሀገሪቱ ከፍተኛ የሆነ የኢኮኖሚ ምንጭ ለእድገት መሰረት ነው ብዬ ነው ማምነው ስለዚህ መንግስት ን ተረድቶ ወደ ስራ ማስገባት እየቻለ በዛ ሰሙን ለሚዲያ ሽፋን ብቻ የተጠቀመብን ይመስላል ኢቭን ሁላ አሁን ዞን የጻፈልን ደብዳቤ ነው ዞኑ ከአቅሚ በላይ ነው ብሎ የጻፈልን ደብዳቤ ነው ለክልሉ የጻፈልን ማለት ነው በቀን አንድ ሰባተኛ ወር 2012 በት ክልሉ ያኔ ይዘ መጠን በቀን ሁለት ይዘ እዚህ ክልል መጠን ነበር መልሶ አልቀበልም ብሎ መልሶ ሰጠን ይዘ ነው ሄድንና ዛሬ እንደገ ድጋሚ ስ አምጦት በቀላ አስቀረው ብሎ አስቀረው እንጂ አልቀበልም ብሎ ነበር ያለው ይሄ ደግሞ በጊዜው በሚዲያ የወጣ ይሄ ነው በጋዜጣ የወጣ ስለኛ የሚመለከት ነው ይሄ ነው አቶ አብታሙ የሚባሉ እዛ አምስት ነው ኮሚሽን ያስተባባሪ ናቸው እና ያን እንደዛ ሆኖ ለኛ ማት ለኛም ለሀገሪቱ የሚያስቡ መስሎ ካሰለጡን በኋላ ወደ ኋላ ነው መሸሸ ጀመሩ ስንደውላቸው ኢቭን ውላ ስልክ ወደ ነው የተጀመረው ጀስ በቃ ለፖለቲካል ሽፋን የተጠቀሙብን ነው የሚመስለኝ እኔ አሁን ሳስ ይህ ዘመናዊ ግብርና እንደነ እስራኤል ግብጽ ላይ ግብጽ በረሃ ላይ እንዴት እንደምታለማ እያወቁ እኛ ዘመናዊ ግብርና አልምተን አገሪቱንም ራሳችንም ለውጠ ማህበረሰቡን ምንለውጥ ባለምን ለፖለቲካ ጨዋታ ይጫወቱብናል ዋተር ሪሶርስ ዲፓርትመንት ከእጅጋ ዩኒቨርሲቲ ነበር የተማርኩት መጀመሪያም እንደዚህ አይነት ኮርሶች ና ወደዛ ስገባ ዩኒቨርሲቲ ያለኝ ኢንፎርሜሽን ሙሉ እንደዚህ ፕሮጀክት እንደሚነደፍና ከጃዊ በለስ እንደሚሰራ አስቢበት ነበረ ምክንያቱም እዛ ዶክተሮች እና ፕሮፌሰሮች የተለያዩ ኢንፎርሜሽን እየነደፉ ነበረ መጀመሪያ ከመግባት በፊት ማለት ነው እና ዲፓርትመንት ስገባ መጀመሪያ አስቢበት ነበረ ስገባ ኖርማል የተነደፈውን ፕሮጀክት ወደዛ ስራ እንዲያስገቡና ያለውን ፕሮሰስ ላይ ስትራቴጂ እያደረጉ ነበረ ነገር ግን አሁን ኖርማል ሁለት ዓመት አንድ ዓመት ያን ስራ ባንፈልግም የኖርማል ሰርች እያደረገ ነበር ሰች ባናደርግ ኖርማል አሰቢ ግን እዛ ለመግባት ነው አላማችን ምክንያቱም 12 ላንድ 50 ሄክታር ለ12 ተማሪ ማለት በጣም ሂጅ ነው ለአገር እንኳን ለክልላችን አልፎ ለኢትዮጵያችን የሚሆን ምርት ማምርተን ኢምፖርት እና ኤክስፖርት እስክናደርግ ድረስ መንግስት እንዲያመቻችን እናያስብ ነው ስለዚህ አሁን መንግስት እንዲያስገባ ነው የምንፈልገው ምክንያቱም አንደኛ ነገር እርስ በርሳቸው አሁን ዞን ላይ ራሱ እርስ በርስ አሁን ሀላፊ ና ዞን እርስ በርሳቸው ምክትል ና ሀላፊ የሚባሉ እርስ በርሱ አይግባቡ ምክንያቱም አጀንዳይዘን ስንሄድ አንዱ ሀላፊ ይስማማ ና ምክትሉ ደግሞ ፊል ያደርጋል ስለዚህ አግሪመንት የላቸውም በኛ ከይዙ የተለያየ ቢሮ ገብተናል ከዞንም ገብተናል ኖርማል ክልልም ይዞ ነው አሁን ኖርማል ክሬታ እያሰማል ነው ያለነው 790 ማለት ኖርማል በጣም ብዙ ወጣት ነው ያለው እንግዲህ እዛ ፕሮጀክት አልገባ ማለት ደግሞ ሌላ ዳይሬክሽን ምን እንደሚያስብ ወደ ሌላ ስርኮት ነው የሚገባ ስለዚህ መንግስትም እንግዲህ ይህን ነገር ተረድቶ ወደ ስራ ካላስገባ እንግዲህ ትልቅ ራይሲ ነው የሚያስገባን ማለት ነው ጉዳዩን በተመለከተ ወደ አዊ ዞን አስተዳዳሪ አቶ ባይነሳኝ ዘሪሁን የእጅ ስልክ ላይ በንደውለም የመስክ ጉብኝት ላይ መሆናቸውን ገልጸው ወደ ቢሮ ሲመለሱ በጉዳዩ ላይ ማብራሪያ እንደሚሰጡን አሳውቀውናል እኛም ወደ ቢሮ ከተመለሱ በኋላ የሚሰጡንን ግብረ መልስ በዜና የምናቀርብ ይሆናል